ሰላም ጤና ይስጥልኝ በመላው ዓለም ሆናችሁ ይህንን መልእክቴን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ በቅድሚያ ሰላም ፍቅርና ጤና ከእናንተ ጋር ይሁን ለማለት እወዳለሁ የዛሬው ቪዲዮዬ በመጀመሪያ እግዚአብሔር እንኳን ለዚህ ሰዓት አደረሰን እንኳን ለዚህ ሰዓት አበቃን ዛሬ ማስተላልፈው አጭር መልእክት አንዳንዶቻችሁን ባለማወቅ ሊያስቆጣችሁ ሊያበሳጫችሁ እንደሚችል አምናለሁ ለዚህ ማስቀድም ይቅርታ ጠይቃለሁ ነገር ግን እውነትን በተመለከተ በምንም አይነት ሁኔታ ውስጥ ወደ ኋላ የማልል በመሆኑ ዛሬ አንድ ትልቅ እውነት ልገልጽ ፈልጋለሁ ይሄው ምንድነው ፓትርያርኩ አቡነ ማቲያስ ፓትርያርክ የሚለውን በትእምርተ ጥቅስ ውስጥ አድርጉልኝ ትእምርተ ጥቅስ አይባልም ትእምርተ ጥቅስ ውስጥ አድርጉልኝ የጥቅስ ምልክት በዛ ውስጥ አድርጉልኝ ፓትርያርኩ በመጀመሪያ ደረጃ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ ውስጥ ተደርጎ በማይታወቅ ሁኔታ እንደ አንድ አባት መቀበል በማይገባቸው መልኩ ብፁዕ ፓትርያርክ አቡነ መርቆሪዮስ በህይወት ይያሉ ከኦርቶዶክስ ዶግማ በጣም ይቅርታ ከኦርቶዶክስ ቀኖና ውጪ ራሳቸው ፓትርያርክነትን ተቀብለው መቀመጣቸው በመጀመሪያ ደረጃ የካድሬነታቸው አንድ ጉልህ ማሳያ ነው የተዋህዶ ቤተክርስቲያንን ለማስመጣት የተዋህዶ ቤተክርስቲያንን ለማስጠቃት በመጀመሪያ ደረጃ የነበረው እጅግ በጣም አስከፊ አረመኔያዊ ፍርሃት አንድ ካድሬ አንድ አባል ሆነው ነበር ወደዚህ ቦታ ላይ የገቡት ስለዚህ ይሄንን በሚገባ ማሰብ በሚገባ ማየት ያስፈልጋል ይሄ በጣም ሊታሰብበት የሚገባ አብይ ጉዳይ ነው መጀመሪያ ላይ ከዛ በመቀጠል በህገወጥነት ፓትርያርክነት መያዛቸው ብቻ አይደለም በወያኔ ስርዓት ያ ሁሉ ግፍ ሲፈጸም አርቲስት ኤቢሳ ዱኛ ከነህይወቱ ከመኪና ኋላ ሲጎተት የደምቢዶሎዋ እናት ልጆ አስከሬን ላይ ቁጭ ብላ እንድትዘፍን ሲደረግ ባህር ዳር ጎንደር ወልዲያ አምቦ ነቀምት ሞያሌ ሻኪሶ ሻሸመኔ ዶዶላ ሲዳማ ሎቄ በእነዚህ ቦታዎች ላይ ለተደረገው ግፍ ሁሉ አንድ ቀን ሳይተነፍሱ አጋዚ የተባለው አረመኔ ልዩ የሆነ እንደ ሂትለር ኤስኤ ስቶርም ትሩፐርስ ወይም ብራውን ሸርት ሳይነት ክፉ ሰራዊት ተቋቁሞ ሰዎችን በአደባባይ ሲያርድ በአደባባይ ሲገድል አንድ ቀን ያልተነፈሱ አንድ ቀን ታፈንኩ ያላሉ አባት ይቅር በዛ ሰዓት የነበረው የፖለቲካ ድባብ ነው ብለን እናስብ አሁን ግን የሰጡትን መግለጫ ከሰማው በኋላ ነው ሰው ልኮልኝ እጅግ በጣም በከፍተኛ ቁጭት ተነስቼ ይህን ሐሳብ ለማስተላለፍ የተነሳውበት የመጀመሪያው ምክንያት ጎበዝ አንድ የቤተክርስቲያን ፓትርያርክና አባት እንደምን ትግራይን ለዘመናት 20 አመት ምናምን ያሉ ሰዎች 20 አመት አይደለም ትግራይ ከኢትዮጵያ ጋር ኖረችው ለዘመናት ሲጠብቅ የኖረ ሰራዊት በተለይም ትምህርት ቤት የገነባ ጤና ጣቢያ የሰራ ከሬሽኑ ከፍሎ ያበላ ያለበሰ ያጎረሰ የሞተ የደቀቀ ሰራዊት አብሮ ተጋብቶ ወገኔ ነው ብሎ የኖረ ሰራዊት በሌሊት ተነስተ በአረመኔያዊ ሁኔታ ሲታረድ ሲበለጥ ሴት የመከላከያ ሰራዊት አባላት እህቶቻችን በ21ኛው ክፍለ ዘመን ጡታቸው ሲቆረጥ ጥይት እየተተኮሰ አስተኝተው የተኙት ላይ በሲኖትራክ ሲሄዱባቸው እኚህ ፓትርያርክ አልታፈኑ እኚህ ፓትርያርክ ይሄን ለመናገር ፍላጎት አልነበራቸው ማይካድራ ከ1100 በላይ ሰው በማንነቱ ብቻ እየተመረጠ ሲገደልና ሲጨፈጨፍ ፓትርያርክ አቡነ ማቲያስ ታፈንኩ አላሉ ሁመራ የጅምላ መቃብር በሰብአዊ መብት ኮሚሽንና በሚመለከታቸው አካላት ወጥቶ ሲታይ እኚህ ዘረኛ ፓትርያርክ ምንም አይነት ስሜት አልተሰማቸው ፓትርያርክ የሚለውን አሁንም በትምህርተ ጥቅስ ውስጥ አስቀምጡልኝ ፓትርያርኩ አቡነ መርቆሪዮስ ስለሆኑ ይሄ ተሿሚ ካድሬ ነው
በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንዳልቅት የተጣበቀ ተሿሚ ካድሬ ነው። እየተሰማኝ ነው የምናገረው፣ እያመመኝ ነው የምናገረው። የሁመራን ጅምላ መቃብር ዝም ብሎ ያየ ሮኬቶች ወደ ከተሞች እየተኮሱ ኢትዮጵያ እንድትፈርስ ያደርጉ ያላወገዘ ጳጳስ፣ የራሱ ቆሞስ እሱ ሹሞት የነበረ በከፍተኛ ስልጣን ላይ ሹሞት የነበረ ቆሞስ መጥቶ ኢትዮጵያዊነት ዝብል አስተሳሰብ በመፋቅ ትግራዋይነት አጋዘውነት ኢትዮጵያ የምትባለው ሀገር ጋለሞታናት ብለው ሲሳደቡ ሳይወግዙ ትፋት ኢትዮጵያን ሲሉ ኢትዮጵያን መታከልናት ሀገራችን የ115 ሚሊዮን በላይ ህዝብ እናት ትፋት ጋለሞታናት ተብሎ ኢትዮጵያ ስትሳደብ ሳይወግዙ ዳውን ዳውን ኢትዮጵያ እያሉ እንት ሳይወግዙ ጭራሽ በሚገርም ሁኔታ መተከል ላይ የተፈጸመው ግፍ ሳይሰማቸው መተከል ላይ የተፈጸመው አረመኔያዊ ተግባር በአንደበታችን ልንገልጸው የሚዘገነንን ተግባር ሳይሰማቸው ትንሽ ነው አሉ። የማይካድራ ትንሽ ነው ለሳቸው። የአጣዬ ከተማ ሙሉ መንደድ እስቲ የነደደ የትግራይ ከተማ እስቲ ሙሉ በሙሉ ተፈናቅሎ አንድ ከተማ ህዝብ ይወጣበት የተቃጠለ በጠራራ ፀሐይ ተደበደበ ወያኔ እየሸጎጡ አረመኔዎችን እየሸጎጡ እያበሉ እየተባበሩ የተመቱ የሲቪል ልብስ ለብሰው የሚዋጉና መከላከያ ሰራችን ሰራዊታችን የሚወጉ አረመኔዎች ካልሆኑ ጥንቃቄ በተሞላ ሁኔታ ነው የመከላከያ ሰራዊታችን እንትን ያለው። ጭራሽ እንደተደረገበት ቢሆን ኖሮ የመከላከያ ሰራዊቱ የሚወስደው እርምጃ የኢትዮጵያ ጨዋነት ኢትዮጵያዊ ጨዋነት ስለተላበሰ እንጂ ኢትዮጵያዊ ክብር ስላለው እንጂ የመከላከያ ሰራዊቱ እንደተደረገበት ቢመልስ ኖሮ ሊፈጠር የሚችለው ነገር ከባድ ነው። ከቤት ውስጥ ሆኖ ቦምብ ይወረወሩበት የታገሰ ነው። ከቤት ውስጥ ሆኖ እንሰማለን እኮ የመከላከያ ሰራዊት አባላት ቤተሰቦቻችን አሉ እዛ ጋር። ይሄን ሳትናገር አጣዬ ስትነድ አልተሰማህም? ትንሽ ነው አለ። እንዴት አንድ አባት የሃይማኖት አባት የአጣዬን ከተማ መንደር ትንሽ ነው ይላል? ከትግራይ ጋር ነጻጥሮ እንዴት ዘረኛ ይሆናል? እንዴት የመተከል በደል ትንሽ ነው ይላል? እንዴት በግሬደር ተቆፍሮ የተቀበሩ ሰዎችን ሀዘን ትንሽ ነው ይላል? እንዴት እናውቃለን የላሊበላን ገቢ አብያተ ክርስቲያናት ገቢ እንዴት አርጎ ሲያዘርፍ እንደነበር ጠንቅቀን እናውቃለን። በማንስር እንደነበር ጠንቅቀን እናውቃለን። ነገር ግን የሃይማኖታችንን ገመና አደባባይ ላይ አናወጣን ብለን ዝም ያልናቸው በርካታ ነገሮች አሉ የምንቆስልባቸው። በጣም የሚገርመው በጣም የሚደንቀው ነገር እንዴ ወለጋ ውስጥ የተፈጸመው አሰቃቂ በደል በየቀኑ እየየ በየቀኑ ሮሮ ያለማቋረጥ 30 ዓመት ስለተገደለው ወገን ሳይጮህ የትግራዩ የባሰ ነው። እባብ እስስት የተረገመ ደግነቱ አንድም ቀን የሃይማኖት አባት አድርጌ አስቤው አላውቅም። አንድም ቀን ካድሬ ነው እልም ያለ ካድሬ ነው። የአሁኑ ቪዲዮ ተመልከቱ። አስተያየት ከመስጠታችሁ በፊት አሁን ያስተላለፈው ቪዲዮ ድብቅ ነው ታፍኜ ነው ተመልከቱ። ሲአይኤ ትልቅ እቅድ አለው ኢትዮጵያን ለማፍረስ። ባለፈው የለቀኩት ቪዲዮ ተመልከቱ። የብሪታንያ እቅድ የግብጽ እቅድ መላው ዓለም ኢትዮጵያ ላይ ተነሳበት እቅድ በየከተማው የሚንደባለሉትን ሰዎች ተዋል ዓለም እነ ደብረጽዮንን ነበር ማሳረፍ ያለበት። እውነተኛ አባት ቢሆን ኖሮ ጦርነቱ እንዲፋፋ ወያኔ አቅም እንድትፈጥር የ30 ዓመት አረመኔ ተመልሳ እንድታንሰራራ የበኩሉን አስተዋጽኦ ከመያደርግ ይልቅ እውነተኛ አባት ከሆነ እዛ ጋ ያሉትን ልጆች አባይ ጻሃዬ ሲደፋ አስመላሽ ሲደፋ ስባት ነጋ ተዋርዶ እንትን ሲል ህዝብ ሲያስጨርሱ ወጣቱን ተነስ ግባ ያሉ በሙዚቃ ሲቀሰቅሱ እዛ ጋ ነበር ማውገዝ ያለበት። እዛ ጋ ነበር የዘመናት አረመኔውን ማውገዝ የነበረበት። እናውቃለን በቤተክርስቲያን መዋቅር ውስጥ ከስር እስከ ላይ ተሰክስጎ ኢትዮጵያን ለማፈራረስ በብር ነበርኩ ማነው ተውት ጳጳሳት ካህናትና ዲያቆናት ጠይቁ። በከፍተኛ ገንዘብ ነው ካህን ለመሆን። ይሄ ነው እርግማን ያመጣው። እሱ ከመጣ በኋላ እነሱ ከመጡ በኋላ በጉቦ ነው ዲያቆን የሚኮነው። ከፍተኛ ሺዎች ተከፍሎ 10 ሺዎች ተከፍሎ ነው ዲያቆን የሚኮነው።
አስር ሺዎች ተከፍሎ ነው ካህንም እኮ ነው እግዚአብሔርን ለማገልገል። ታዲያ በጉቦ የተገኘ ክህነት እንዴት አርጎ ነው ለሀገር ጸልዮ ለውጥ ሊያመጣ የሚችለው? ማዕትን ያመጣብን፣ እርግማን ያመጣብን። የሱ ዓለም ወደቅ እና አቡነ ተክለ ሃይማኖት እኮ ባዶ እግራቸውን ሄደዋል። ደርግ ፊት አልበላም ብለው እኮ ሞተዋል። ይሄ ያወደ ወደፊቱን ደና ጎረምሳ እየመሰለ እንደፈለገ እየዋጠ ቁጭ ብሎ በሚፈልገው መኪና እየፈሰሰ በጋርድ ታጅቦ ዛሬ ስለ እምነት ሊነግረን አይገባም፣ አይገባም። በደንብ አድርጋችሁ ተመልከቱት። የምወዳችሁ ኢትዮጵያን ወገኖች በደንብ አድርጋችሁ ተመልከቱ። የዚህን መርዝ ፓትርያርክ ንግግር ታፍኜ ነው በሚስጥር ነው ይህን ቪዲዮ ያወጣሁት። ይሄ ማለት የተዋህዶ ልጆች የሚነሱ መስሎት ነው። ለአንተ ብሎ የሚነሳ ማንም ሰው የለም። ለአንተ ብሎ አገር የሚበጣበጥ የለም። ብንነሳ ኖሮ መተከል ሰው ሲጨፈጨፍ ሆ ብለን እንነሳ ነበር። ወለጋ፣ አጣዬ፣ ካራቆሬ፣ ሸዋሮቢት ሲነዱ ሰው ከገዛው ቀይ ሲፈናቀል ሆ ብለን እንነሳ ነበር። ለአንተ ስልጣን፣ ለምድራዊ ስልጣንህ ታፈንግ ብሎ የሚነሳና የሚንቀሳቀሰው እንዳትጠብቅ። ሀበደን እንዳትጠብቅ፣ ሀበደን በፍጹም እንዳትጠብቅ። አየናችሁ እኮ አየናችሁ፣ በደንብ አድርገን ለየናችሁ። ኢትዮጵያን ለዘመናት የቆየች ሀገር ትውደም። የአክሱም ስልጣን እንጂ ኢትዮጵያ የለችም ስትሉ ተክለ ብርሃን ወልደ አረጋይ የኢንሳ ዳይሬክተር የነበረው ሜጀር ጀነራል በግልጽ ቋንቋ እኮ ነው የነገረን፣ የታገልነው ለትግራይ ነው። ኢትዮጵያን የምታክል ሀገር ትርፍራፊ ተርፏት ርዝራዥ ሽርፍራፊ ተርፏት ይሆናል ብሎ በአማርኛ እኮ ነው የነገረን። ገብረ ክርስቶስ ነው ማነው የምትለው ቆሞስህ ከፍተኛ ቦታ ላይ ስልጣን ላይ ያስቀምጠው የነበረው ሰው ኢትዮጵያን ትፋት እኮ ነው ያለ። ዶክተር ጎይቶም ገብረ አናንያ እኮ ጎጃም ከሚለማ ግብፅ ሲናይ በረሃይል ማን ያለው እያንዳንዱ እናውጣላችሁ እንዴ? ቱደም እያላችሁ ነው እኮ ሀገራችን ሜዳ ላይ የምትንከባለሉት። አዎ አንተ አህያ እያሉ የሚጽፉ እዚህ ጋር የወያኔ አባላት አሉ። እናንት መዥገሮች፣ አህያማ የኢትዮጵያን ህዝብ አድዋ ላይ ሎጂስቲክስ ተሸክሞ አብሮ ተሰልፏል። አህያ የኢትዮጵያ ምጣኔ ሀብት፣ የአርሶ አደሩ 85 እጅ ከፍተኛ የሆነ ነገር። እናንተ እኮ መዥገር ናችሁ፣ ደም የምትመጡ ለመሳደብ ፈጽሞ ሞራል የላችሁ። ነገሩ ኤርትራውያን አህያ እያሉ ይሰድቧችሁ ስለነበር ያንን ለመበቀል ነው ዛሬ አህያ የምትሉት። በጣም ይገባኛል። የበታችነት ስሜታችሁ ነው የሚያንጫጫችሁ። አህያ አይደለሁም፣ በአርአያ ስላሴ የተፈጠርኩ የሰው ልጅ ነኝ። የከበርኩ ታዬ ቦጋለ አረጋ ነኝ። የከበርኩ ታዬ የሚባል አማርኛ የለም። ታዬ ነው የመጀመሪያው ፊደል። የከበርኩ ሰው ነኝ። እወቁ። እግዚአብሔር ይፈርዳል። እግዚአብሔር እንትን ይላል። እወቀው፣ ተነስ። እንደውም እውነተኛ እንትን ከሆንክ የተሾምከው በትክክለኛ የሃይማኖት ቀኖና፣ በትክክለኛ የሃይማኖት ዶግማ ሳይሆን በፖለቲካ ካድሬነት ስለሆነ ታጋይ ማቲያስ፣ ከተቀመጥክበት ወንበር ላይ አይመጥንም፣ ተነስ። ሳይናገሩ የሚያገለግሉን ፓትርያርኮች አሉ። ተነስ ተነስ። በካድሬነት ስለተሾማችሁ፣ በደም ስለተሾማችሁ ነው 30 ዓመት የተሰራውን ግፍ አንድም ቀን ሳትናገሩ ዛሬ ተነስታችሁ አዛኝ ቅቤ አንጓች የሆናችሁት። የትግራይ ይበልጣል። እንዴት አንድ የሃይማኖት አባት ትግሬ ስለሆነ የትግራይ ይበልጣል እያለ ይናገራል? እንዴት? በምን አይነት ሁኔታ ውስጥ? እጅግ እግዚአብሔር ያክብርልኝ ስላዳመጣችሁኝ። እመነኝ ግን እናንተ የምትሰሩት ሸር ከግብፅ ጋር ከተለያዩ አካላት ጋር ሆናችሁ የምትሰሩት ሸር ኢትዮጵያን ለማፍረስ የምትሄዱበት ርቀት በጀግኖች ልጆቿ መስዋዕትነት ይከበራል። ኢትዮጵያችን የቆየችው በገዳም ውስጥ የሚገኙ አባቶች ቆጽለ ገዳማትን እየበሉ በሚያደርጉት መቃተት፣ ኡስታዞች፣ ሼኮች እና ሀጆች ቀን ከሌት በዱዓ በሚያደርጉት ጸሎት፣ በብዙ እናቶች እንባ፣ በብዙ አባቶች የለሆሳስ ለቅሶ፣ በብዙ ክርስቲያኖች፣ በብዙ ሙስሊሞች የጋራ ጸሎት እንጂ በእንደናንተ አይነት ፈሪሳውያን የሃይማኖት ካባ ለብሳችሁ የምትሸቅጡ በእናንተ አይደለም። በእናንተ በበሸቀጣችሁ የመስቀል ስር ቁማርተኞች አይደለም ሀገርና ኢትዮጵያ ይኖረችው። ኢትዮጵያ ለዘላለም ትኖር። የሚያት እግዚአብሔር
የጠበቃት እግዚአብሔር ያጸናት እግዚአብሔር የናንተን ክፋት ሳይመለከት የምእመኑን ንጹህ ልብ አይቶ አሁንም ምልቂቱን ያስወግድልናል። የናንተ ፍላጎት ልቂት የናንተ ፍላጎት ተመልሰው ነደብረጽዮን አንሰራርተው 30 ዓመት የገረፉን ኮዳ ያንጠለጠሉብን ጥፍራችንን የነቀሉት በሴቶች ማህፀን አስገድዶ መድፈር ብቻ አይደለም ብረት የከተቱት ቦንዶች መፍለየ ጾታ ላይ ኮዳ ያንጠለጠሉ እጅግ አስነዋሪ የሆነ ቶርቸር የፈጸሙ በየከተማው ውስጥ ሰው ተሳቆ አጋዚ ባየቁጥር አንገቱን ደፍቶ የሚኖርበትን ስርዓት ሳታውልስ ዛሬ ተረኝነት በሚል ስሜት ዛጋላሉት እንትነስ ትጮ በጣም አዝናለሁ። ሰውነን ይስማናል ሃይማኖታችንን እንወዳለን ሀገራችን ኢትዮጵያን እንወዳለን ለማምለክም ሀገር ያስፈልገናል ተዋህዶ እንድትቆይም ሀገር ያስፈልገናል ላንተ sultaan sil የሚሞት ላንተ ያስጥ ጥሪ የሚነሳ አንድም የተዋህዶ ልጅ እንደሌለ እርግጠኛውን ይነግራሉ። ቢነሳም ደሙ ደመከልብ ነው የሚሆነው። የካድሬ ጥሪ የካድሬ ጩኸት ሰምቶ ኢትዮጵያ ትፈርስም በካድሬ ጩኸት። ካድሬ ታጋይ ማቲያስ ክብርህን ጠብቅ። ስላዳመጣችሁኝ አመሰግናለሁ። በስተት የተናገርኳቸው በስተት ሳይሆን በስሜት የተናገርኳቸው ነገሮች ካሉ ያንዳንዱን አመኝበት ነው የተናገርኩት ትልቅ ይቅርታ ጠይቃለሁ። እግዚአብሔር ያክብርልኝ አመሰግናለሁ።